ሰላም እንደምናችሁ። ሰላማችሁ ይብዛ። ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ብቅ ብያለሁ። ዛሬም አጭር የሆነ ሀሳብ አለኝ። ሀሳብ ልበለው፣ ትምህርት ልበለው፣ እንደፈለጋችሁ ሰዱት። ኢየሱስ ክርስቶስ በምድር ላይ ሲመላለስ ብዙ ጊዜ ነገሮችን የሚገልጠው በምሳሌ ነበር። ስለ ዘሪው ምሳሌ፣ ስለ ጠፋው ልጅ ምሳሌ፣ ብዙ ምሳሌዎችን ይሰጥ ነበር። በጣም ብዙ እንደውም ደቀ መዛሙርቱ ምሳሌ ስለበዛባቸው ይመስለኛል አንድ ጊዜ ጠይቀውታል፣ ለምንድን ነው በምሳሌ የምትናገረው አሉት። እነሱ ስለገባቸው እነሱ ጌታ የሚለው ነገር ስለተረዱ ሌላውም ሰው የሚረዳ ነው የሚመስላቸው። ጌታ ግን ሲነግራቸው ምን አለ? ይሄ ሚስጥር የማይገባቸው አለዋል። ቀለል ባለ አማርኛ የምናገረው ለዛ ነው። ኮምፕሊኬትድ የማላረገው በብርሃን በጨው በሚታዩ ነገሮች የምመስል በበግ በጠፋ ልጅ በድሪም የምመስልበት ምክንያት ሰዎች ሊገባቸው ሊረዱ በሚችልበት ቋንቋ ልገልጥላቸው ስለፈለግኩ ነው። አንዳንድ ጊዜ አንዳንዱ ቃል መጽሐፍ ቅዱስ ላይ ያለው ለአንዳንድ ሰዎች ዊርድ፣ እንዴት መጽሐፍ ቅዱስ እንዲጽፋል፣ እንዴት እግዚአብሔር እንዲህ አይነት ቃል ይናገራል ይላል። እግዚአብሔር የጻፈልን ሊገባን በሚችል እኛ ጋር ባለ ነገር ነው የሚነግረን። ለምሳሌ ያህል እግዚአብሔር ሰማይ ዙፋኔ፣ ምድር እግሬ መረገጫ ነው ሲል የእግዚአብሔር እግር እንደው ከሰማይ እስከ ምድር የተዘረጋ ነው ማለት አይደለም። ሊገባን በሚችል አሁን ሰማይ እናውቋለን፣ ምድር እናውቋለን፣ እግዚአብሔር ትልቅ ነው እንድንል። ስለዚህ ምሳሌዎች ሲጠቀም መጽሐፍ ቅዱስ ዋይዝ ነው። ሊገባ በሚችል በማይገባ በረቀቀ መንገድ አይጠቀም መጽሐፍ ቅዱስ። አጭር ግልጽ በሆነ መንገድ ሊል ያለውን ነገር ያስተላልፍልናል። ለዚህ ነው ኢየሱስ ክርስቶስ በምሳሌ የሚናገር። ብዙ የማይገባቸው ሰዎች አሉ። በዛውም እዚህ ውስጥ መልእክቶቻችሁን ለምታስተላልፉ ሰዎች ልምከራችሁ። እንደው በጣም የተራቀቀ ነገር ስለተናገራችሁ ምናልባት የተወሰኑ ሰዎች ይሰሟችሁ ይሆናል። መልእክታችን ወረድ አሉት። ምክንያቱም ብዙ አይነት ሰዎች ነው የሚገቡት። የመጽሐፍ ቅዱስ አንደርስታንዲንግ የሌላቸው ምንም ነገር ብትነግሯቸው ስለ መጽሐፍ ቅዱስ የማይገባቸው ሰዎች አሉ። ምሳሌ ስትጠቀሙ እንዲህ ማለት ነው የሚሉ ሰዎች አሉ። ስለዚህ መልእክቶቻችን ወረድ ባለ ሰዎች ሊሰሙት በሚችሉ ተስማምቷቸው ውስጣቸው ሊገባ በሚችል መንገድ ብንናገረው ውጤት እናመጣለን። አለበለዚያ ዘርን ዘርተን የማይበቅል ነገር እንደመጠበቅ ይመስለኛል። ስለዚህ የዘራነው ዘር በትክክል እንዲበቅል ከፈለግን ሰዎች ሊገባቸው በሚችለው መንገድ ልናስረዳቸው ይገባል ብዬ አምናለሁ። ለዚህ ነው ጳውሎስ እንዲህ አለ፣ የዚህን የቃሉ ምስጢር እንዲገልጥልኝ ጸልዩልኝ፣ እንዳስረዳ እንዳብራራ፣ ሰዎች ውስጥ ገብቶ ለውጥ እንዲያመጣ እባካችሁ ጸልዩልኛል። አያችሁ፣ የእግዚአብሔር ቃል ምንም ምስጢር ሆኖ ለእናንተ ቢገለጥ ወደ ሰዎች ለማውረድ ግን ጥበብ ይጠይቃል ብዬ አምናለሁ። ዛሬም አንድ ምሳሌ ልነግራችሁ ነው። በምሳሌ ነው የምናገረው። ይሄ ታሪክ የተፈጸመው በፈላስፎች ታሪክ ነው። ግሪኮች በፍልስፍና ይታወቃሉ። ኢየሱስ ክርስቶስ በስጋ ወደ ምድር ከመምጣቱ በፊት ብዙ ፈላስፎች ተነስተው ነበር። በእውነት ዙሪያ እውነት አየር ነው፣ እውነት ውሃ ነው፣ እውነት የተለያየ ነገር ነው እያሉ ስለ እውነት ብዙ የተፈላሰፉ ፈላስፎች ነበሩ ኢየሱስ ከመምጣቱ በፊት። ኢየሱስ መጥቶ እኔ እውነትም መንገድም ህይወትም ነኝ ሲል ዝም ብሎ እንዳይመስላችሁ፣ በዛ ዘመን ፈላስፎች ነበሩ። እውነት ማለት አየር ነው፣ እውነት ማለት የሆነ ነፋስ ነው፣ የተለያየ ነገር ነው እያሉ ይናገሩ የነበሩ ሰዎች ስለነበሩ ነው ኢየሱስ ክርስቶስ እውነት እኔ ነኝ፣ ንፋስ አይደለም፣ አየር አይደለም፣ እውነት እኔ ነኝ ብሎ እውነትን አሸንፎ የመጣው። ከዛ በኋላ ብዙ ፈላስፎች አታዩም። ከኢየሱስ ክርስቶስ መወለድ መሞት በኋላ ብዙ ፍልስፍናዎችን አታዩ። ድሮ በጣም ፈላስፎች ነበሩ። እነ ሶቅራጥስ፣ እነ ፕሌቶ የታወቁ እነ አኔክስማነስ የሚባሉ በጣም ገናና የነበሩ ፈላስፎች ነበሩ። አሁን ፈላስፎች የሉ ማለት አይደለም፣ ግን እንደዛ ዘመን አይደሉም ለማለት ፈልጌ ነው። ምክንያቱም እውነት የሆነው ክርስቶስ ከተገለጠ በኋላ የእነሱ እውነት ደብዝዟል። አሁን እውነት ማን ነው ብትሉ በአብዛኛው እውነት ኢየሱስ ነው የሚላል። አየር ነው አይላችሁ። ኢየሱስ ከመምጣቱ በፊት ግን ብዙ የሚሉት ነገር ነበራቸው። ስለዚህ በዛ ዘመን የተፈጠረ ምሳሌ ነው ይሄ የምነግራችሁ። አንድ ፈላስፋ ነው፣ አንድ ጓደኛው ፈላስፋ በግፍ ተገድሎበት። ፈላስፋውን በግፍ ነው የገደላችሁት፣ ሳጠፋ ነው የገደላችሁት፣ እውነትን ሊያሳያችሁ ቢላችሁ ነው የገደላችሁት ብሎ ለማለት የሰጠው ምሳሌ። ይህ ሰው ሰጠው ምሳሌ በደምብ ስሙኝ። ሁለት እስረኞች አሉ፣ እስር ቤት ታስረዋል፣ ከልጅነታቸው ጀምረዋል። እነዚህ ሰዎች የታሰሩበት እስር ቤት ደግሞ ከኋላቸው ጭልጭል የምትል ብርሃን አለች። በዚህ ጭልጭል በምትል ብርሃን ደግሞ ፊታቸው ያለው ግድግዳ ላይ ምስላቸው ነው ያለዋል። ለእነዚህ ሰዎች እውነት ያቺ ጭልጭል የምትለው ብርሃን እንደገና ደግሞ ግድግዳው ላይ ያለው ምስላቸው ነው። ሁል ጊዜ ለነሱ እውነት ያ ግድግዳ ላይ ያለ ምስል ነዋል። በቃ ጠዋትም ማታም ከሰዓት የሚያዩት እሱ። አንድ ቀን አሳሪያቸው እስከ ሁለት አንዱ ላውጣ ይል እና እስቲ ውጭ ያለውን ዓለም ላሳየው ይላል። አሳሪያቸው አንዱን ያወጣዋል ከሁለት በኋላ። ልክ እንደወጣ አንደኛው እስረኛ
ወደ ውጭ ሲወጣ ይጭበረበርበታል። ምክንያቱም እሱ የማያውቃት ያቺ ጭላንጭል ብርሃን አይኑ የለመደው ያንን ልክ ውጭ ሲመጣ ትልቁን የፀሐይ ብርሃን ሲያይ አይኑ ይጭበረበርበታል። በኋላ ግን ደስ ይለዋል። ዋው እኔ እኮ ብርሃን ያለ የሚመስለኝ ያቺ እስር ቤት ያለችው ጭላንጭል ብርሃን ትመስለኝ ነበር። ለካ እንዲህ አይነት ብርሃን አለ፣ ምድርን የሚሸፍን ብርሃን አለ ይልና ይገረማል። እንደገና እሱ ብቻ አይደለም፣ ወደ ውጭ ሲወጣ ፎቁን ያህል ሰዎች ያህል ብዙ ነገር መኪና ያህል ሲያይደነቃል። እንዲህ አይነት እውነት አለው እሱ አቅማ የኖሮ እስር ቤት እንዲህ አይነት እውነት ገጥሞት ማቁም አይቶ አቅም በጣም ይደሰታል፣ በጣም ይገረማል። መጨረሻ ይሄ ሰው ማን ነው ትዝም ይለዋል። ሰላሳው ይሄም ሰው ማን ነው ትዝም ጓደኛው እንደሱ እውነት ያቺ ጭላንጭል ብርሃለች የሚል እንደሱ እውነት ግርግዳ ላይ ያለው ምስል ነው ለሚለው ጓደኛው ይናፍቃል። እሱ ያየውን እንዲያ ከዛ ጭላንጭል ብርሃን ወጥቶ ትልቁን ብርሃን እንዲያ ምንም ነገር ከማያይበት ጥላውን ከማያይበት ወጥቶ ፎቅ እንዲያ መኪና እንዲያ ብዙ እውነቶች እንዲያ ይናፍቃል። ሮጦ ለጓደኛው ለመንገር ይመጣል። ጓደኛ ይገርማል፣ ዛሬ ወጥቼ ያየሁት ይቺ ብርሃን ምን ከዛ ካየሁት ብርሃን ጋር ምንም አትመጣጠን፣ በጣም ትልቅ ብርሃን አየሁ ይሉ። ይሄኛው አይገባው የታሰረው ማለት ነው። ምክንያቱም የሚዋሸው መሰል፣ የሚያታልለው መሰል፣ ያበደም መሰል። ምክንያቱም እሱ የሚያውቀው ያችን ብርሃን፣ እሱ የሚያውቀው ጥላው ላይ ያለችው ግርግዳው ላይ ያለችው ጥላ። አንተ ለምን ደግሞ ተዋሸኛ ረፎቃለ ይለዋል። ይናደዳል። ይሄ ጭለማ ውስጥ ያለው ይናደዳል። እንዴት ተዋሸኛለህ? እንዴት ትናገራኛለህ? ይልና ይይዘውና ይገለዋል። ብርሃን ላሳይ ባለው፣ እውነት ላሳይ ባለው፣ እሱ ከሀሳቡ ውጭ ስለተናገሩ ይዞ ገደለዋል። ይህ ፈላስፋ ምን ማለቱ ነው? የእኔም ጓደኛ የገደላችሁት እንደዛ ነው። እውነት ሊያሳያችሁ ሲፈልግ፣ የተረዳውን ሊያስረዳችሁ ሲፈልግ ገደላችሁታል። ይህ ታሪክ የኢየሱስ ታሪክ አይመስላችሁ? ይህ ፈላስፋ የመሰለው ታሪክ ትክክለኛ የኢየሱስ ታሪክ አይመስላችሁ? ኢየሱስ ክርስቶስ ከአብ ዘንድ ያየው ወደ ምድር መጥቶ ነገራቸው፣ አወራላቸው እግዚአብሔር አብ ማን እንደሆነ። ኢየሱስ ክርስቶስ የነበረው ስልጣን በአብ ዘንድ ነገራቸው። ተናደዱ፣ ይበሳጩ ነበር። የሰው ልጅ ኃጢአት ሊያሰረይ ዘንድ ስልጣን አለው ሲላቸው ኃጢአት ተሰረየ ሲል ይናደዱ ነበር፣ ይቆጡ ነበር። የእግዚአብሔር መሳደቡን ይሉ ነበር። ከሰማይ ያየውን ከሰማይ የተሰጠውን ስልጣን ወደ ምድር አምጥቶ ሲነግራቸው አይቀበሉትም ነበር፣ ሊገሉት ይፈልጉ ነበር። ብዙ የሚነግራቸው ነገር ኮንፊውዝ ያደርጋቸው ነበር። ከዛ ጨለማ ሊያወጣቸው የሚፈልግ መውጣት አልፈለጉ። ሰዱቃውያን፣ ፈሪሳውያን፣ ጻፍት ኢየሱስ ያየው ሊያሳያቸው ፈልግ ሊያዩ አልፈለጉ። አዎ ያዩ ነበሩ። በዛ ጊዜ የተገለጠላቸው እንደ ደቀ መዝሙር ያሉ የተወሰኑ ሰዎች ተገልጦላቸዋል። ኢየሱስ ያሳየውን ብርሃን ተረድተው ከጨለማ የወጡ ነበሩ። ግን ያን ጨለማ ይዘው እስከ መጨረሻ ይቀጠሏል። መጨረሻ ላይ ኢየሱስ ነው የገደሉት። ለዛ ነው እውነት ላሳያችሁ አለ። የእግዚአብሔር መንገድ ባሳየም ትክክለኛው መንገድ ይሄ ነው ባላቸው ነው የገደሉ። እኔ ነኝ እውነት፣ እኔ ነኝ መንገድ፣ ከእኔ በቀር ወደ አብ የሚመጣ የለም ባላቸው፣ እኔና አብ አንድ ነን ባላቸው ወስደው የሰቀሉት። ለምን? ብርሃን ማየት አልፈለጉ። ዛሬም ከክርስቶስም በኋላ ደቀ መዛሙርቱ ይህን እውነት ለመግለጽ ሲፈልጉ፣ ይህን እውነት ለማሳየት ሲሞክሩ አልተቀበሏቸው። ገድለዋቸዋል፣ አርደዋቸዋል፣ ቀጥቅጠዋቸዋል። በድንጋይ እንደነ እስጢፋኖስ ያሉትን ገለዋቸዋል። እንደነ ያዕቆብ ያሉትን ደግሞ ሰይፏቸዋል። ይህን እውነት በተናገሩ እኛ የሎን ብርሃን እዩ ባሏቸው አሳደዋቸዋል፣ ገለዋቸዋል። ከጨለማ ውጡ ባሏቸው ከጨለማ ውጪዎቹ ተገለዋል። እንደውም ደቀ መዛሙርቱ ትዝ ይላቸዋል፣ እነ ጴጥሮስ እነ ዮሐንስ ወደ እስር ቤት ጣሏቸውና ከዚህ በኋላ በዚህ ስም እንዳትናገሩ ብለው ገዝተው አስገዝተው እንዳትናገሩ ብለው ከእስር ቤት ሲያወጧቸው የመለሱት መልስ ትዝ ይላቸዋል። እኛ ያየነውን የሰማነውን የዳሰስነውን ከመናገር ዝም አንልም። እኛ ነክተነዋል፣ አይተነዋል። ቢቻላችሁ ይውልን፣ እንጮኋለን፣ ይውልን። አይ ካላችሁ ይሄ እውነት መነገር የለበትም ብላችሁ ብትገሉን ይሶኬ ልትገሉ ትችላላችሁ። ጌታችን እንደገደላችሁት እኛን መግደል ትችላላችሁ። ይህን እውነት ከመናገር ዝም አንልም። ታውቃላችሁ፣ ይሄ እውነት የሚያስገድል እውነት የሚያስገድል እውነት መሆን አልነበረበት። ዛሬ በቻይና በህንድ ብዙዎች ይሰየፋሉ፣ ይገደላል፣ ክርስቲያኖች ይሰደዳል፣ በሚገርም ሁኔታ ቸርቾች ይቃጠላል። ይህን እውነት በተናገሩ ከጨለማ ውጡ ባሉ፣ የዘላለም ህይወት አግኙ፣ ከዘላለም ወዳኑ ባሉ እየተሰየፉ እየተገደሉ፣ በቅርብ በህንድ ሀገር ብዙ ቸርቾች እየተቃጠሉ፣ ብዙ ፓስተሮች እየተገደሉ፣ በቻይና ይህን እውነት ባሳዩናል። ዛሬም ይህን እውነት ልትናገሩ ይገባቸዋል። ያስገድላል፣ አዎ፣ ያሰይፋል፣ አዎ፣
ያስጠላል። አዎ ሰዎች ኢግኖር ያደርጓቸዋል፣ ይሰድቧቸዋል፣ ያዋርዷቸዋል። አዎ ስለዚህ እውነት ብትዋረዱ ብትገደሉ ልትናገሩት ይገባል። ምክንያቱም እናንተ ያያችሁትን ማየት አለባቸው ብዬ አምናለሁ። እስጢፋኖስ ስለዚህ እውነት ነገራቸው። ተናደዱ ነው የሚሉ፣ ተበሳጩ፣ ጥርሳቸውን አቋጩ። በጭካኔ መጥተው ጨፍጭፈው ነው የገደሉት። ምን ባላቸው? ብርሃን ውስጥ ውጡ ካላቸው ስላላቸው፣ ብርሃን ያስፈልጋቸዋል፣ እኔ ያየሁትን ይሁ ስላላቸው፣ ክርስቶስን አየሁት አላቸው። በአብ ቀኝ ቆሞ አየሁታል። እንዴት እንዲህ ትለናለን? እንዴት እንዲህ ትናገረናለን? በአብ ቀኝ የቆመው ጌታ አብረው እነሱም አዋየው፣ እኛም አብረን መሆን እንፈልጋለን ከማለት ይልቅ ድንጋይ አንስተው እስጢፋኖስን ቀጥቅጠው ገደሉት። ዛሬም ይህ እውነት ልንናገር ይገባናል ለማለት ፈልጌ ነው። እዚህ ውስጥ ያላችሁ ምናልባት ይህን የምትሰሙ ኢየሱስ ክርስቶስ እንዲህ አለ፣ እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። መንገዱ እሱ ነው። ይህ እውነት ልታውቁት ይገባችኋል። በዚህ ሰዓት ምናልባት ይህን እድል ተጠቀሙበት፣ ራሳችሁን ለጌታ ስጡ። እንዲህ ብላችሁ ጸልዩ። ጌታ ሆይ እኔ ኃጢአተኛ ነኝ፣ በደለኛ ነኝ። እኔ በራሴ ብዙ መንገድ አለ ብዬ ደክሜያለሁ፣ ለፍቻለሁ። አሁን ግን የገባኝ ነገር ለካ መንገዱ አንተ ነው፣ ብቸኛው ወደ አብ መምጫው መንገድ አንተ ነው። ከዚህ በኋላ በማንም አልሄድም፣ በምንም አልሄድም። መንገዴን አንተ አደርጋለሁ፣ ህይወቴን ተረከብ፣ ኃጢአቴን ይቅርበልኝ፣ ስሜን በህይወት መዝገብ ጻፍልኝ ብትሉት፣ ይሄ ነው የምለውን ብትሉ፣ ወዲያው እግዚአብሔር ይቀበላቸው። ትዝ ይላችኋል ከክርስቶስ ጋር የተሰቀሉ ሁለት ወንበዴዎች፣ አንደኛው ተሳደበ። አንተ ጌታ ከሆንክ ብርሃን ለሱ ብርሃን ለሱ ጨለማ ለመውጣት ምክንያት ሮዛ ላይ የተንጠለጠለ ግን ሰደበው፣ ረገመው፣ ክፉ ነገር ተናገረ። በቀኝ የተሰቀለው ግን እንዲህ አለ፣ አንተ ምን አይነት ሰው ነህ? አሁን እንኳን በሞት እንኳን አፋፍ ላይ ሆነ እግዚአብሔርን አትፈራ? ምን አይነት ድፍረት ነው? ንስሐ ገባ፣ ኃጢአቱን ተናዘዘ፣ ወደ ጌታ ዞራልና፣ አቤቱ በመንግስት በመጣ ጊዜ አስበኛ። አቤቱ በመንግስት በመጣ ጊዜ ያውን በዴ መንግስት እንዳለው አወቀ፣ ገብቶታል። ስለዚህ ጌታ ኢየሱስም እንዲህ አለው፣ ዛሬ በገነት ከእኔ ጋር ትገባለህ። ዛሬ የወንበዴ የአጭበርባሪ የአታላይ ዘመኑን ሁሉ ጥሩ ሳያደርግ መስቀል ላይ የሞተው ኢየሱስ ክርስቶስ በአጭሩ ንስሐ ስለገባ ኮንፌስ ስላደረገ ዛሬ በገነት ከእኔ ጋር ናሉ። ዛሬ ከገነት ወደ ገነት መግባት የምትፈልጉ ሰዎች ቀላል ነው፣ ንስሐ ግቡ። በድያለሁ፣ አሳዝኛለሁ፣ ብቸኛው የማዳኛው መንገድ አንተን ብትሉ ወደዚህ ብርሃን መምጣት ትችላላችሁ። እግዚአብሔር ባርካችሁ፣ ዘመናችሁ የተባረከ ይሁን። መልካም ቀን ብያለሁ። ባይ